ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ሀገር መውደድ የግል አስተያየትና ተግባራዊ መግለጫ በማለት በኢትዮጵያ በሻይና በኬካቸው የሚታወቁት በላይ ተክሉ በ1980 ዓ.ም ባሳተሙት መጽሐፍ ላይ ሀገር መውደድ እንዲህ ነው ብለው በማስታወሻቸው አስፍረው ነበር። እርሱን እንመለከታለን። በላይ ተክሉ ሀገር መውደድ በተሰኘው መጽሐፋቸው ላይ እንዲህ ብለዋል። እናት አባት ሲሞት በአገር ይለቀሳል። ወዳጅ ዘመድ ሲሞት በአገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል የሚለው ጥንታዊ ግጥም የእያንዳንዱን ሐቀኛ ዜጋ ህሊና የሚኮረኩር፣ የእያንዳንዱን ሀገር ወዳድ አጥንት ጥልቅ በሆነ ስሜት ሰብሮ የሚገባና ለእናት አገራችን ሊኖረን የሚገባውን አክብሮትና ፍቅር የሚገልጽ ነው። በእኔ አስተያየት ይላሉ በላይ ተክሉ፣ ሀገር መውደድ ማለት ባጭሩ እንዲህ ነው እላለሁ ብለዋል። ከኔ በፊት ለሀገሬ ሀገሬ ምን አደረገችልኝ ከማለት በፊት ለሀገሬ ምን አደረግኩላት ምንስ ልስራላት ብሎ ማሰብ፣ ሀገር በተደፈረችና በተለይም በጠላት በተወረረች ጊዜ ሌላው ይሙትልኝ በሌላው ደምና ሕይወት የኔ ኑሮ ይበልጽግልኝ ሳይሆን ለዚህ ቅዱስ ዓላማ ራስን ለመሥዋዕትነት ማዘጋጀት። እናት አገር በቀውጢና በፈተና ወቅት ልጆቼ ድረሱልኝ ብላ የእናትነት ድምጿን ከፍ አድርጋ ስትጣራ ይኸው ደረስኩልሽ እማማ ብሎ ጥሪዋን በፍጥነት መቀበልና መልስ መስጠት። ሀገር መውደድ ማለት በጦርነት ጎራ በትግል መስክ ከጠላት ጋር ፊት ለፊት ለሚጋፈጡላት ጀግኖች ልጆቿ ባለ አቅም ሁሉ በደጀንነት መቆም፣ በሞራልና በማቴሪያል መርዳትና የኢትዮጵያን ክብርና ነጻነት መጠበቅ፣ ይህ ነው ባጭሩ የአንድ ሐቀኛ ኢትዮጵያዊ አንዱ የሀገር መውደድ ስሜትና ፍቅር መገለጫ። ሀገር መውደድ ማለት በሕዝብ ማመንና በሕዝብ መታመን አንዱ የሀገር መውደድ ባሕሪ ሲሆን በጎሳ ለመታበይና ለመኩራት መሞከር ግን የሀገር እድገትና ልማት እንቅፋት መሆን ነው። ሀገር መውደድ ማለት በሚመርጡትና በሚችሉት የሥራ ዘርፍ ተሰማርቶ ራስን ከመጥቀም አልፎ ወገኖችን ከመርዳት የበለጠ የሀገር ፍቅር ስሜት ያለ አይመስለኝም። ለማኅበራዊ ኑሮ እድገት የሚደረገውን ጥረትና እንቅስቃሴ ማበረታታት፣ ወገኖችን ማፍቀርና መርዳት ከሀገር መውደድ ስሜት ይመነጫል። ሀገር መውደድ ማለት አንዱ ገጽታው ለኅብረተሰቡ ትክክለኛ ፍትሕና ዳኝነት ማጎናጸፍ ነው። በሌላ መልኩ አገር መውደድ ማለት አገር የምትጠቀምበትንና የምትከብርበትን ሥራ መሥራት ማለት ነው። እኛ ኢትዮጵያውያን የምንሠራው ሥራ መልካም ሲሆን አገራችን ኢትዮጵያ እንደምትከብር፣ መጥፎ ሥራ ብንሠራ ግን እንደምትዋረድ አንርሳ። ሁሉም የሚያምረው አገር በነጻነት ተከብራ ለዘላለም ስትኖር ነው። ከአገር በላይ ምንም ነገር የለም፣ ሊኖርም አይችልም። ስለዚህ ኢትዮጵያ አገራችን መመኪያችን፣ ክብራችን፣ ኩራታችን፣ ጌጣችን፣ አለኝታችን መሆኗ ምንጊዜም በልቡናችን ውስጥ ሳይረሳና ሳይዘነጋ ተቀርጾ ይኖር። የአንድ እናት ልጆች እስከሆን ድረስ ከመካከላችን የእንጀራ ልጅ የለም። እንደዚሁም ሁሉ ለየብቻችን የምናገኘው ደስታ ገንዘብና ተርላ በሕልም እንደተገኘ ወርቅ መና ሆኖ የሚቀር የጠዋት ጤዛ መሆኑን ልቦናችን አይዘንጋ። አገርንና ወገንን የሚያስንቅ ወይም የሚጎዳ ሥራ ከመሥራት አንደኛውን መሞት ይሻላል። ለውድ እናት አገር በሚያልፈው ሕይወት የማያልፍ ሥራ ሠርቶ ከመሞት የበለጠ ታላቅ ቁም ነገር የለም። ለአገሩ ታላቅ ሥራ ሠርቶ ያለፈ ሰው ስሙ ለዘለዓለም በታሪክ
ሲጠራ ይኖራል። እና ኢትዮጵያ ሌሎች የሰለጠኑ ሀገሮች ከደረሱበት የሰለጣኝ ደረጃ ላይ በቶሎ እንድትደርስ የማይመኝ ኢትዮጵያዊ እሱ ማን ነው? ስለዚህ መስራት መጣር መጣጣር ይገባናል። በሀገራችን የሻይና ኬክ ቤት ጅማሮ ቀዳሚ ስም ያላቸው በላይ ተክሉ ያለፉበት መንገድ እጅግ አስገራሚ ነው። ይህንን ውጣ ውረዳቸውን በተመለከተ ሀገር መውደድ ብለው በጻፏት አነስ ባለች መጽሐፍ ላይ ሀገር መውደድ እንዲህ ነው ብለው የጻፉትን አቀረብ ነው። በእርግጥም እውነት ብለዋል። ሀገራችንን በታማኝነት ካገለገልን ከሰራን ሀገራችን ትለወጣለች፣ ታድጋለች፣ ከፍ ትላለች፣ ምድረ ቀደምትነቷን ትይዛለች። ነገር ግን እኛ በዘር ተቧድነን የነበረውን አንድነታችንን ትተን በየጎሳችን በየጎጣችን ከተደበቅን ሀገር እድገቷ ይጠፋል፣ ሀገር ከፍታዋ ይቀራል። ይህ እንዳይሆን ግን እንደቀደመው በአንድነት በህብረት አንድ ሆነን ምድረ ቀደምቷን ኢትዮጵያን ከፍ እናደርጋል። ሀገራችን ከፍ ስትል እኛም ዜጎቹ እንከበራለን። ምዕራባውያንም እንደፈለጉት አይፈነጩብንም፣ አንድነታችንን ይፈሩታል። ሁሌም በየዘመናችን የእኛ መለያየት የእኛ በዘር መቧደን ለምዕራባውያኑ ደስታ ነው። ይህ እንዳይሆን ባንድን ጽና፣ ባንድን ናብር፣ ለሀገር ባንድን ዘምር። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችን ስለ ወዳጅነታችን ከልብ እናመሰግናለን። እንዲሁ እንዳማረብን በቀጣይ ታሪክ ተመልሰን እንገናኛለን። እናመሰግናለን ብለናል። አዲስ 1879